ሰላም ሰላም ጤና ይስጥልን። ዛሬ በክፍል 10 ብሎገር ቱቶሪያል ተመልሰን መጥተናል። የዛሬው ቪዲዮ ደግሞ የሚሆነው ብሎገር ላይ ፔጆችን እንዴት አድርገን ነው ክሬት ማድረግ የምንችለው የሚለውን ነው የምናየው እና ስለ ፔጆች ምንነት፣ ፔጆች ምንድናቸው፣ ከፖስት ምን ይለያቸዋል ምናምን የሚለውን እናያለን። ስለዚህ በቀላሉ ብሎገር ዳሽቦርዳችን ላይ እንደተለመደው ወደዛ እንሄዳለን። ስለዚህ እዚች ጋር ብሎገር ዳሽቦርዳችን ላይ እንደምታዩት እዚች ጋር ፔጅስ የሚል አለ። ፔጅስ የሚለው ላይ ስንሄድ እስካሁን ምንም ክሬት ያደረግነው ፔጅ የለም እና እስኪ አንድ ጊዜ እንትን እያለን እያመሳሰልን እንድናይ ወደ ዋናው ዌብሳይት እንደዚህ ሆነን እንየው እና እዚች ጋር እንደምታዩት ብዙ ጊዜ ፔጆች፣ ፖስቶች እና ፔጆች ያው ፖስት ለምሳሌ ይሄ ፖስት አንዴ እንደዚህ ብንከፍተውና ይሄ ፖስት ፔጅ ይባላል። ነገር ግን ፖስት ነው። ያ ማለት እንዴት ነው የሚባለው? ፖስት ውስጥ እዚህ ውስጥ ይሄን እንደ ፖስት ነው ፖስት የምናደርገው። ነገር ግን በአጠቃላይ ይሄ ራሱን የቻለ እንደ ፔጅ ነው የሚባለው። ይሄ ራሱ ፖስቱ ራሱ ፔጅ ነው የሚባለው። ይሄ ፔጅ እየተባለ ነው የሚጠራው። ነገር ግን ፖስት ነው። እንትኖች ፖስቶች እና እንትኖች የሚለዩዋቸው አንዳንድ እንትኖች ላይ ሌሎች ዌብሳይት ይሄ ምንድነው ዌብሳይት ዴቨሎፕ ማድረጊያ ዲዛይን ማድረጊያ እንትኖች ላይ ፖስቶች ላይ የማናገኛቸውን ከስተማይዝ ማድረግ የማንችላቸውን የፖስት ፔጆች ላይ ከስተማይዝ ማድረግ የማንችላቸውን ኦፕሽኖች እና ሴቲንጎች ፔጆች ላይ እናገኛለን። ለምሳሌ እዚች ጋር ላሳያችሁ። እዚህ ላይ ራሱ ሊኖር ይችላል። ለምሳሌ እዚህ ጋር ኒው ፖስት ልበለውና አዲስ ታብ ላይ ኒው ፖስት ወይ እዚች ጋር ኒው ፖስት ልበለውና ፔጅ ደግሞ ስለው ልዩነቱን የሚኖረው ይመስለኛል። በጣም ትልቅ ልዩነት ምናምን ግልጽ የሆነ ልዩነት የምናየው ብዙ ጊዜ ወርድ ፕረስ ላይ ምናምን ይመስለኛል። እና እስኪ እዚች ጋር ብዙ ጊዜ ግን ፔጆች ላይ የምናደርጋቸው አዳዲስ ፔጆች በጨመርን ቁጥር ልክ እንደ ፖስት እዚች ጋር አድ አይሆኑም፣ እንትናችን ላይ አይመጡም። ብዙ ጊዜ ፖስቶችን የምናደርገው በጣም ለረጅም ጊዜ ስታቲክ የሆነ ፔጅ የማንቀይረው የማንለውጠው፣ ለምሳሌ አባውት አስ ፔጅ፣ ኮንታክት ፔጅ ምናምን ይሄ ኮንታክት ፎርሞቹ ምናምን የምናስቀምጥበት ከሆነ ፔጅን ነው የምንጠቀመው፣ ፖስት ላይ አይደለም ያን የምንጠቀመው። ስለዚህ ለምሳሌ እዚች ጋር ደግሞ ፔጅ ላይ መጥቻለሁ። ኒው ፔጅ ልበለው እና እዚች ጋር እንደምታዩት ያው ለውጥ ራሱ አለው። እዚች ጋር የምታዩትና ይሄ የፖስት ነው። እዚህ ጋር ደግሞ የፔጅ ነው። የፔጅ እና የፖስት ያው ልዩነቱ እዚህ እንትኑ ራሱ አቀማመጣቸው እዚህ ጋር ፖስት ላይ ያሉት ኦፕሽኖች እዚህ የሉም። ፔጅ ራሱን የቻለ አንድ ለብቻ ለየት ያለ ከፖስት ብቻ በጣም ብዙ የሚለየው ነገር አለ። ራሱን የቻለ ፔጅ እንደማለት ነው። እና ፔጆች ሌላ እንትን ፖስት እዚህ ላይ የምንሰራቸው ነገሮች የሆነ ነገር ሰርቼ እዚህ ላይ አሁን ፐብሊሽ ብለው እንደ ፖስት እዚህ ፊት ለፊት ላይ አይመጣም ፔጅ ሲሆን ማለት ነው። ስለዚህ ፔጆችን ዋና ጥቅማቸው አሁን ያን ያህል ምንድነው ልዩነታቸው፣ ጥቅማቸው ምናምን የሚለውን ከምናይ ብዙ ጊዜ ለምን እንደው የምንጠቀምባቸው ፔጆችን የሚለውን በቀላሉ ለማየት ፔጆችን ብዙ ጊዜ የምንጠቀመው እንደዚህ ኮንታክት አስ ፔጅ፣ ፕራይቬሲ ፖሊሲ ፔጅ ምናምን አለ አይደል፣ ስታቲክ የሆነ ቴክስቶች የሆነ ጽሁፍ ነገር ስለዚህ ዌብሳይት ምንነት እና እዚህ ዌብሳይት ላይ ስላሉ ህጎች ምናምን ስታቲክ የሆነ ፔጆች ላይ ነው የሚቀመጠው፣ የማይለወጥ ማለት ነው። ብዙ ጊዜ የማንለወጠው ፖስቶቻችንን ኤዲት ልናደርግ እንችላለን፣ እያሻሻልን ሪአፕሎድ ልናደርገው እንችላለን፣ አፕዴት ልናደርግ እንችላለን። ፔጆችን ግን በቋሚነት ብዙ ጊዜ የምናስቀምጣቸው ነገሮች እና ከፖስት ከሚሉት የተለየ ፊውቸር አንዳንዴ ይሰጡናል ማለት ነው። ስለዚህ ለምሳሌ እዚህ ፔጅ ላይ አባውት አስ የሚል ፔጅ መኖር አለበት ብዙ ጊዜ ዌብሳይቶች ላይ። ለምሳሌ ቆይ የኛ እንትን ላይ ያሳያችሁ፣ የኛ ቴክ የሚለው ላይ እዚህ ላይ ለምሳሌ ብንሄድ እነኚህ ወደ ስር ነው ፕራይቬሲ ፖሊሲ ምናምን የሚል አለ። እቱ ጋር ነው ለምሳሌ ኮንታክት አስ የሚለውን ብናይ ይሄ ፔጅ ነው፣ ፖስት ምናምን አይደለም፣ ፔጅ ነው። ራሱን የቻለ ፔጅ ተብሎ ላይ ነው የተሰራው። ይሄኛው ኮንታክት ፎርም ምናምን እንደምታዩት ፔጅ ላይ ነው የተሰራው።
ሌላ ይኸው እንደገና አባውት አስ የሚለውን ብታዩ ፔጅ የሚለው ላይ ነው የተሰራው። እና ብቻ ቋሚ የምናደርጋቸው ነገሮች ብዙ ጊዜ ቋሚ ናቸው የምንላቸውን ነገሮች እዚህ ላይ ነው መጥተን የምንሰራው ማለት ነው። ፔጆች ላይ ነው መጥተን የምንሰራው እና ምሳሌ የሚሆኑት አባውት አስ ፔጅ፣ ኮንታክት አስ ፔጅ፣ ፕራይቬሲ ፖሊሲ፣ ተርም ኤንድ ኮንዲሽን ምናምኖችን እዚህ ላይ ነው የምንሰራው። ለምሳሌ ይሄ ዌብሳይት የተሟላ ዌብሳይት ሊያስብለው የሚችለው ያው በዓለም አቀፍ ደረጃም ሊባል ይችላል። የተሟላ የሚያስብለው አንደኛ ተርም ኤንድ ኮንዲሽን ሊኖረው ይገባል፣ ፕራይቬሲ ፖሊሲ ሊኖረው ይገባል እና አባውት አስ፣ ኮንታክት አስ ፔጅ ፕሮፌሽናል ዌብሳይቶች እንደዚህ ይኖራቸዋል። ስለዚህ ለምሳሌ እንጨምርበት እኛ ፔጅ አሁን ይሄ ፖስት ነው፣ መጀመሪያ የከፈትኩት ፖስት ነው። እሱን ላጥፋውና ፔጅ እንጨምር። ለምሳሌ እንትን ያስፈልገናል ግድ ነው ፕራይቬሲ ፖሊሲ። ስለዚህ ጀነሬት እናድርግና ፕራይቬሲ ፖሊሲ ጀነሬት አድርገን በቀላሉ ነው በዚሁ ታያላችሁ። ፕራይቬሲ ፖሊሲ በተለይ ለጉግል ለምሳሌ እዚህ ዌብሳይት ላይ ፖስት አዳዲስ ከራሳችሁ የምትጽፏቸው ነገሮች ካሉና ያንን ጉግል አድሴንስ አፕሩቭድ እንዲያደርግላችሁ የምትፈልጉ ከሆነ በብር መስራት የምትፈልጉ ከሆነ ዌብሳይቱ ላይ ፕራይቬሲ እንደ ፖሊሲ፣ ተርም ኤንድ ኮንዲሽን፣ አባውት አስ፣ ኮንታክት አስ ፔጅ እነዚህ አራቱ ከሌሉ አፕሩቭድ አይደረግም። መሰረታዊ ነገር ናቸው፣ አስፈላጊ ናቸው። ስለዚህ በዚሁ ስለሱም እናያለን ማለት ነው። ለምሳሌ አሁን እኔ ፕራይቬሲ ፖሊሲ ነው ጀነሬት ማድረግ የፈለኩት። ካምፓኒ ኔም ይለኛል የግና-ቴክ ልበለው፣ ዩሮ ዌብሳይት ይለኛል። ዌብሳይቱን ይኸው እንደዚህ ብሎግ ስፖት ምናምን ነው የሚለው። ዌብሳይት ኔም ነው የሚለው የላይኛው ዌብሳይት ኔም የግና-ቴክ ዴሞ ልበለው። ስለዚህ ኔክስት እለዋለሁ። ከዛ እዚች ጋር የሚጠይቀንን ኩኪ ትጠቀማላችሁ ወይ ምናምን ነው የሚለን። አንጠቀምም ኩኪ። አድቨርታይዚንግ ታሳያላችሁ ወይ ነው የሚለው። ለወደፊት የማሳየት ሀሳብ ስላለን ጉግል አድሴንስን የስ እለዋለሁ። እዚህ ጋር ከምትመርጡት ከብዙ ባይገናኝ ነገር ያን ያህል እንትን የሚላችሁ ነገር የለም። ግን አሁን ጉግል አድሴንስ ምናምን እነኝ የሚሏችሁን የስ ብላችሁ ብታልፏቸው አሪፍ ነው። ካንትሪ ይላል፣ ያለንበትን እንሞላለን። ችግር የለም፣ የፈለግነው መሙላት እንችላለን። ልክ እዚች ጋም ምርጫ የሚሰጠን እዚች ጋር ዝም ብሎ እንትኖችን ነው። ስለዚህ ኢሜይላችሁን ታስገቡለታላችሁ። ኢሜይል እናስገባና ጀነሬት እንለዋለን። ይሄው ጀነሬት አድርጎ ጨርሷል። ስለዚህ ይሄው ጀነሬት የተደረገውን ለማየት በዚህ ሊንክ ሄደን ማየት እንችላለን። ዳውንሎድ ማድረግ ከፈለግንም ዳውንሎድ ማድረግ እንችላለን። ከፈለግን ደግሞ ይሄው እዚች ጋር በቀላሉ ይሄንን ኮፒ ፔስት አድርገን መውሰድ እንችላለን። ይሄው ለምሳሌ ይሄኛው ነው እንትን ያለው፣ ይሄ እንዳለ ያስፈልጋል ማለት ነው። ዌብሳይታችን ፕራይቬሲ እንደ ፖሊሲ የሚለው ፔጃችን ላይ ያስፈልጋል። ቀጥታ ከዚሁ ጋር ኮፒ አድርገን መውሰድ እንችላለን። እዚህ ጋር እንመጣለን። ፕራይቬሲ እንደ ፖሊሲ ብለን እዚህ ፔስት ብናደርገው በቃ ይሄው አሁን ይሄ ራሱን የቻለ ፔጅ ነው ማለት ነው። ፐብሊሽ እንለዋለን። ከዛ ኮንፈርም እናደርጋለን። ይሄው አንድ ፔጅ ጨመርን ማለት ነው፣ ፕራይቬሲ እንደ ፖሊሲ የሚል ነገር። ግን ቅድም እንዳልኳችሁ ይሄ ከፖስት ፔጅ ስለሆነ እንደ ፖስት እዚች ጋር አይመጣም። ነገር ግን አሁን ምን ይቀረናል? እዚህ አካባቢ አድ ማድረግ አለብን። ምክንያቱም በጣም አስፈላጊ ወሳኝ ነገር ስለሆነ ለተጠቃሚ እንዲታይ ማድረግ አለብን። እነኚህን ነገሮች ፕራይቬሲ ፖሊሲ ምናምን የሚባሉ ነገሮች ለተጠቃሚ ግልጽ ማድረግ ስላለብን እዚች ጋር ቪው ብዬ አየዋለሁ። ይኸውና ሊንኩ ይኸውና እዚች ጋር ራሱ እንደምታዩት ይኸው ፔጅ ሲሆን እዚች ጋር ፒ ይጨምርበታል፣ ስላሽ ፒ ብሎ ከዛ በኋላ ነው ፕራይቬሲ ፖሊሲ ምናምን ብሎ ወደዚህ የሚወስደን ማለት ነው። ስለዚህ ይኸው እንደምታዩት ፕራይቬሲ ፖሊሲ በዚህ መልኩ አስገብተናል። ከላይ ደግሞ አድ ማድረግ ስንፈልግ ያው ከዚህ በፊት እንዳልኳችሁ ይሄኛው ሊንካችንን ኮፒ እናደርጋለን።
ከዛ ሌአውት ላይ መጥተን እዚች ጋር አድ ማድረግ ስንፈልግ ከዚህ በፊት አይተናል ናቭ ሜኑ ምናምን የሚለው ቱቶሪያል ላይ። ስለዚህ ወደ ታች አንድ ጊዜ እንመጣና ሜን ሜኑ የሚል እናያለን። ያው ሄደር ሜኑ የሚል አለ። እሱን ክሊክ አደርገዋለሁ። ከዛ ይኸው እዚች ጋር አድ ኒው አይተም ብዬ መጨመር ነው ማለት ነው የምፈልገው። አሁን እንዳልኳችሁ እኔ መጨመር የምፈልገው ይሄኛው ነው፣ ፕራይቬሲ ኤንድ ፖሊሲ ነው። ስለዚህ ምንድነው የሚለው ስሙ ፕራይቬሲ ኤንድ ፖሊሲ ብዬ ሴቭ አደርገዋለሁ ማለት ነው። እና ያው ባለበት መስሎ ስላለው እኔ ግን እንዲመቸኝ አባውታስ እና ኮንታክታስ የሚሉት ከአባውታስ ፊት ለፊት እንዲሆን ስለምፈልግ አንድ ወደ ላይ አደርገዋለሁ። ስለዚህ እንደዚህ ያመጣሁት ሴቭ ብዬ እዚህ ጋር አመጣሁት ማለት ነው። ይሄው ፕራይቬሲ ኤንድ ፖሊሲ ይላል። ቀጣይ ተርም ኤንድ ኮንዲሽን እያላችሁ በዚህ መልኩ ፔጆችን መጨመር ትችላላችሁ ማለት ነው። ፔጅ ስንጨምር የግድ እዚህ ጋር ብቻ አድ መሆን አይጠበቅበትም። ከላይ ይኸው እዚች ጋር ቶፕ ባር አለ፣ እሱም ላይ መጨመር እንችላለን። ነገር ግን ያው የዚህ ቱቶሪያል ሀሳቡ ዋናው ፔጆችን እንዴት መጨመር እንችላለን የሚለውን ለማሳየት ነው። እና እንዳትሳሳቱ ነው። ተርም ኤንድ ኮንዲሽን ምናምን ድንገት ለወደፊት አድቨርታይዚንግ ማሳየት ብትፈልጉ ዌብሳይት ሰርታችሁ ልክ እንደዚህ እና ተርም ኤንድ ኮንዲሽን ፕራይቬሲ ፖሊሲ ኮንታክት አስ ፔጅ ያስፈልጋል ሲሏችሁ ፖስት ጋር ሄዳችሁ በፖስት እንዳትሰሩት ነው። በፖስት መልኩ ሳይሆን በፔጅ ነው የሚሰራው። ፔጅ ጋር ሄዳችሁ እንዳልኳችሁ ፕራይቬሲ ኤንድ ፖሊሲ ተርም ኤንድ ኮንዲሽን በዚህ መልኩ ጀነሬት እያደረጋችሁ ትሰራላችሁ ማለት ነው። ለምሳሌ እንዲሆነን አንድ አባ ልጨምር መሰለኝ። ተርም ኤንድ ኮንዲሽን ጀነሬት እናድርግ ድጋሚ። ተርም ኤንድ ኮንዲሽን እኛ እዚህ ጋር ጀነሬት የምናደርገው ብዙ ከሌሎች ዌብሳይቶች የሚለየን ህግ ስለሌለ ነው፣ የምንጠቀመው ነገር ስለሌለ ያንን እንትን ለማለት እንጂ። ለምሳሌ ትላልቅ ዌብሳይት ምናምን ከሆነ የራሳቸው ህግ ካላቸው እንደዚህ ከኖርማል ቦታ ሳይሆን ጀነሬት የሚያደርጉት ራሳቸውን የሚጽፉት። ይሄ ኖርማል ባይ ዲፎልት ብዙ ዌብሳይቶች የሚጠቀሙትን ነው እዚች ጋር እንትን የሚልልን። ስለዚህ ተርም ኤንድ ኮንዲሽንም በዚህ መልኩ ከዚህ በፊት እንደሞላ ነው። ይሄንን እየሞላን ይሄንን እንደዚህ እየሞላን ጀነሬት ማድረግ እንችላለን ማለት ነው። ይሄው ጀነሬት እያደረገ ነው። ጀነሬት አድርጓል። ስለዚህ ይሄንንም ቅድም እንዳደረግነው ኮፒ አድርገን ወደዛ መውሰድ ነው ማለት ነው። ስለዚህ ተርም ኤንድ ኮንዲሽን እዚህ ጋር ፔጅ ላይ ድጋሚ አንድ ፔጅ ልጨምር። ይኸው እዚህ ጋር ኒው ፔጅ ብዬ ክሊክ አደርገውና ቅድም ኮፒ ያደረኩት ነው ወደዚህ ፔስት አደርገዋለሁ ማለት ነው። ተርም ኤንድ ኮንዲሽን የሚለው ፔጃችን ተርምስ ኤንድ ኮንዲሽን እንደዚህ እንጽፍና ፐብሊሽ እንለዋለን ማለት ነው። ስለዚህ ይሄም ወሳኝ ነገር ስለሆነ ወደ እንትን እንውሰደው፣ ወደ ናቭ ባራችን፣ ወደ ናቪጌሽን ባራችን እዚህ ጋር እንዲደረደር ወደዚህ እንውሰደው። ነገር ግን አሁን ስደረድረው ወይ በጣም ይጠጋል ምናምን ነገር ብቻ ታዩታላችሁ። እንትን ስለው ሌአውት ላይ ሄጄ አንዴ ሊንኩን አልወሰድኩትም፣ ሊንኩን ልውሰደው፣ ባክ ልበለውና ወደ ፔጅ ወደ ነበርንበት ተርም ኤንድ ኮንዲሽን የሚለውን ክሊክ አድርጌ ይኸውና ሊንኩ። ስለዚህ ይህን ኮፒ አደርገውና ሌአውት ጋር መጥቼ አዳረገዋለሁ ማለት ነው። እዚች ጋር ሄደር ሜኑ የሚለው ላይ አንዴ ክሊክ አድርጌ ልክ ከዚህ በፊት ናቭ ባር ላይ ሜኖችን አድ ስናደርግ እንደነበረው አድ አደርገዋለሁ ማለት ነው። ሊንኩን ይኸው፣ ጽሁፉ ደግሞ ተርም ኤንድ ኮንዲሽን ነው የሚለው። ከዛ ሴቭ እለዋለሁ። ይህንንም ወደ ላይ ላድርገው።
ቅድም እንዳልኳችሁ እኔ ስለማይመቸኝ ወደ ላይ እይታው ስለማይመቸኝ ማለት ነው እንደዚህ ሲሆን ነው ደስ የሚለኝ። ስለዚህ ሴቭ አደርገዋለሁ ወደ ላይ አስጠጋሁት። አሁን እዚህ መጥቼ ሪፍሬሽ ሳደርገው አንድ አባ ይጨመራል ማለት ነው። አያችሁት? አንድ አባ ተጨመረ። ግን እዚች ጋር ከሰርች እንትኗ ጋር እንደምታዩት በጣም ተቀራረበ ምናምን ተነካካ፣ መሀል ላይ ጭራሽ ገብቷል። እና እንደዚህ እንትን ሲልባችሁ ሁለት መንገድ አለ። ከፈለጋችሁ ከስር ከስር ማድረግ ትችላላችሁ ወደ ስር እንዲሆን። ከዚህ በፊት አሳይቻችሁ እንደነበረው ሰብ ሜኑ ሴቭ ሜኑ አድርጋችሁ ወደ ስር እንዲደረደር ማድረግ ትችላላችሁ። ለምሳሌ እዚች ጋር መጥቼ አንዴ ላሳያቸው። ከዚህ በፊት አይተናል፣ ግን ያው ለመድገም ያክልም ማለት ይቻላል። ለምሳሌ ተርም ኤንድ ኮንዲሽን የሚለውን ኮንታክት አስ የሚለው ላይ ስር ማድረግ እችላለሁ፣ ግን ያው ግልጽ መሆን ስላለበት ይሄንን ወደ ላይ ላስጠጋው። አባውት አስ የሚለውን ወደ ላይ ላስጠጋውና አባውት አስ የምትለዋን ኮንታክት አስ የሚለው ስር ላርጋት። ይኸው ኮንታክት አስ የሚለው ስር አይደለችም ይቺ። እዚህ ጋር ስኛት ለኛ ኮንታክት አስ የሚለው ሲቀጥል እንጂ ከሱ ስር አይደለችም። ከሱ ስር እንድትሆን እዚህ ጋር ኤዲት ላርገውና እዚህ ጋር መጥቼ አንድ አባ አንደርስኮር አደርጋለሁ። ይሄ ማለት በኋላ ላይ የኮንታክት አስ ሰብ ሜኑ ነው ማለት ነው አባውት አስ የሚለው። ስለዚህ ሴቭ ልበለውና እዚህ ጋርም ሴቭ ብዬ ሄጄ ባየው አሁን የማየው ማለት ነው አባውት አስ የሚለውን እዚህ ኮንታክት አስ ከሚለው ስር ነው ማለት ነው። ሪፍሬሽ ላድርገው። አያችሁት? እንደምታዩት አባውት አስ የሚለው የመጣው ከኮንታክት አስ ከሚለው ስር ነው ማለት ነው። እና በዚህ መልኩ እንትን ማለት እንችላለን። ስለዚህ በቀጣይ ስለዚህ ፉተር ላይ ያሉትን እንትኖችን ሜኑዎችን እነኚህን ምናምን እና እዚህ ቶፕ ባር ላይ ያሉትን ሜኑዎችን ስለነሱ እናያለን ማለት ነው።